ብሩካን የጌታ ሰላም እና ጸጋ ከመንፈሳችሁ ጋር ይሁን። በተለያየ ዓለም ላይ ሆናችሁ ይሄን ቪዲዮ የምትመለከቱ ትውልድ ኢትዮጵያውያንና ኤርትራውያን በላችሁበት ሁሉ ስፍራ የጌታ ሰላም እና ጸጋ ከመንፈሳችሁ ጋር ይሁንልን ወዳለው አምላካችን እግዚአብሔር ስም የተባረከ ይሁን። ወንድማችሁ ፕሮፌት ጆሲ ነኝ ከባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን ከኢትዮጵያ አዲስ አበባ። ዛሬ በቢሮአችን ውስጥ ነው የምንገኘው። አድራሻችን ቦሌ ማፊ ሲቲ ሞል 5ኛ ፎቅ 508። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር እንግዲህ በብዙ ረዳ በብዙ አገዘ። ስለዚህ ዛሬ እንደዚህ አይነት መልኩ ለእናንተ የመጣውበት የመጀመሪያው ሐሳብ እግዚአብሔር በብዙ ጉዳና ስለረዳ ከሁሉ አስቀድማችሁ የሰማይን አምላክ እግዚአብሔር የነገስታት ንጉስ ይሆነው ያማለክቶች ሁሉ አምላክ ይሆነው ምስጋና የሚገባው ስሙ ደግሞ በአሕዛብ መካከል የተፈራው ድንቅና ተአምራትን የሚያደርግ ለእስራኤል እንደተናገረው በተስፋ ቃሉ የአሕዛብን ርስት ያወረሳቸው ቅዱስና ጻድቅ የሆነ አልፋ ኦሜጋ የሆነው ናዝሬቱ ኢየሱስን እንድታከብሩልኝ በዚህ ስፍራ። ጌታ ኢየሱስ የተባረከ ይሁን። መጽሐፍ እንደሚል ምስጋናን የሚሰዋ ቢኖር ያከብረኛል ተብሎ እንደተጻፈ አንዱ እግዚአብሔርን ማክበራችን ለእግዚአብሔር ደግሞ መገዛታችን የሚታወቅበት ትልቁ መስፈርት አንደበታችን በምስጋና ሲሞላ ነው። ምስጋናን የሚሰው ሰዎች እግዚአብሔርን የሚያከብሩ ሰዎች ናቸው። የእግዚአብሔርን ማዳ፣ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት በህይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ ህይወት ማየት የምትፈልጉ ሰዎች ካላችሁ በዚህ አጋጣሚ አንድ ምስጢር ለነገራችሁ ፈልጋለሁ። አንደበታችሁ በመስጋና ይሞላ። መጽሐፍ እንደሚል መስጋናን የሚሰዋ ቢኖር እርሱ እኔን ደግሞ ያከብረኛል ይልና ማዳኒን የማይሳይበት መንገድ በዚያ ውስጥ አለ ይላል። ኢየሱስ ክርስቶስ ጌታ ለዚህ ነው መጽሐፍ ሲናገር አንተም ታመልከኛለህ እኔ ደግሞ እህልና ውሃን እባርካለሁ በሽታን ደግሞ ከመካከልህ አርቃለሁ ተብሎ በእግዚአብሔር ቃል የተጻፈው። ጳውሎስና ሲላስ በወንጌል ምክንያት በጽርቅ በቅድስና ምክንያት በዛች ለሊት እጅና እግራቸው ከግንድ ጋር ተጠርቆ በመከራ በሐዘን በሚያልፉበት ሰዓት መጽሐፍ እንደሚል ልክ ሚናይት በሆነ ጊዜ አምላካቸውን እግዚአብሔርን በአዲስ ምስጋና በአምልኮ በእልልታ ያመሰግኑት ነበረ። በአዳዲስ እልልታ፣ በአዳዲስ ምስጋና፣ በአዳዲስ ዝማሬ የሚገባውን ክብር አምልኮ የሚገባውን ያከብሩት ነበረ። የዛን ሰዓት እግዚአብሔር ማዳን በመካከላቸው ተገልጣ የወይኑ መሰረት ተናውጦ ከእስር ቤት በተአምራት እንደወጡ መጽሐፍ ቅዱስ ይናገራል። ምናልባት ወደነ ጳውሎስ ጠጋ ብላችሁ ቼክ ብታረጓቸው እንደ ሰው በሰውነታቸው ላይ ያለፈው የድንጋይ ሩምታና የብትር ብዛት አይደለም አንደበታቸው በምስጋና በፍጹም ያሉበት ፔን ጥልቀት ከባድ ስለሆነ አንደበታቸው ከምስጋና ይልቅ በማግሮምሮም ነበር መሞላት የሚገባው። ግን ሪያሊቲውን ወደ ጎን ትተው ክብር የሚገባው እርሱን የናዝሬቱ ኢየሱስን በምስጋና በዜማ ያመሰግኑት ነበረ፣ ከፍ ያደርጉት ነበረ። የእግዚአብሔር ማዳን በምስጋና ውስጥ ተገለጠች። የእግዚአብሔር ማዳን በሙላት ተገለጠች። ክብር ለመንፈስ ቅዱስ ይሁን። ዛሬ በዚህ አጋጣሚ እግዚአብሔርን እንድታመሰግኑልን ለሶስት ተከታታይ ዓመታት በብዙ መከራ በብዙ ሐዘን ነበር ያለፍነው። በብዙ እንግልት ታስታውሳላችሁ። ብዙዎቻችሁ የምናገለግልበት ስፍራ አጥተን በመኪና ውስጥ በዛች በቪስ መኪና ውስጥ ነበረ የላይቭ ፕሮግራም ስናገለግል የነበረው። እግዚአብሔር በሰጠን ራእይ ላይ በታማኝነት በብዙ ጽናት እግዚአብሔርን እያመለክን እያገለግልን ነበረ። እግዚአብሔር ግን ጽናታችንን ተመልክቶ ከአንደበታችን ደግሞ የማግሮምሮም ቃል አስወግደን ዘወትር እግዚአብሔርን በምስጋና እናመልከው ስለነበረ በምድረ በዳ የታመነው እግዚአብሔር ደግሞ በብዙ ክብር ወደኛ ዘንበል ብሏልና ዛሬ የደስታችን እንዲሁም የበረከታችን ተካፋይ እንድትሆኑ እንደዚህ አይነት መልክ ወደ እናንተ ብቅ ብያለሁ። ከኔ ጋር የሰማይን አምላክ እግዚአብሔርን አመስግኑልኝ። ሌላ ምንም አይደለም፣ ምስጋና የሚገባውን እርሱን እግዚአብሔርን አመሰግነዋለሁ። ክብር የሚገባውን እሱን እግዚአብሔርን አከብረዋለሁ። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉት ፊቱ እንደ ፀሐይ የምታበራ አይኖቹ የእሳት ነበልባል የሚመስሉ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ ድምፁ እንደ ብዙዎች ሆኑለት
ደረቱን ቦርቅ መታጠቂያ ይታጠቀ ወገቡ የጸርቅ ተጥቂ ሆነችለት እግሮቹ የነጠሩ የጋለናስ የሚመስሉ ሰባቱን የወርቅ መቅረስ ሰባቱን ኳከብት በእጆቹ የሚይዝ በምድር ከፈታዎች ላይ የሚረግጥ የእሳት ፈሳሽ ከዙፋኑ ስር የሚወጣለት እልፍ አእላፍ መላእክቶች ቅድስናውን የሚናገሩለት ስሙ በአሕዛብ መካከል የተፈራ ድንቅና ተአምራትን የሚያደርግ እርሱ የእስራኤል አምላክ እርሱ የዕብራውያን አምላክ የነገስታት ንጉስ የአማልክቶች ሁሉ አምላክ እግዚአብሔር ረድቶናልና እግዚአብሔር አብዝቶናልና እስራኤልን ዘር ባልተዘራበት ምድር የመራ ቀን በደመና ለሊት በሳት አምድ የመራ የኤርትራን ባህር በፊታቸው የከፈለ ከጭንጫ አለት ምንጭን ያፈለቀላቸው የሰማያትን የመላእክትን መና ወርዶ የኪዳን ህዝብን በምድረ በዳ የመረገበ እርሱ የሰማይ አምላክ እግዚአብሔር እንዲመሰገንልኝ በኔ ምክንያት ደግሞ በቤታቸው በሌልታ እግዚአብሔርን ከፍ እንድታደርጉልኝ እንደዚህ አይነት መልኩ ለእናንተ መጥቻለሁ። በተለያየ ምድር ያላችሁ ኢትዮጵያውያን እንዲሁም ኤርትራውያን በታማኝነት ከኔ ጋር ሆናችሁ እግዚአብሔርን ከፍ ስለምታረጉት አብራችሁኝ ስለምታመልኩት ጅግጅግ አርጌ ላመሰግናችሁ ወዳለሁ። ጸጋና ሰላም ከእናንተ ጋር ይሁን። እናንተ የተወደዳችሁ ናችሁ። እናንተ ለእግዚአብሔር ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። ዘራችሁ ይባር፣ የረገጣችሁትን ውረሱ። አምላኬ እግዚአብሔር በእውነት ይሄ ራእይ ወደ ፍጻሜ እንዲገሰግስ በነገር ሁሉ ከሌላችሁ ከጉድለታችሁ ላይ በመቆረስ አብራችሁን ቆማችሁ አይዞ በርታ ፕሮፌት ጆሴ ትናንትና ከካንሰር ከአንጀት ቲቪ ከ6000 የአጋንንት እስራት ነፃ ያወጣ እግዚአብሔር ደግሞ በእንደዚህ አይነት ክብር እግዚአብሔር ቀብቶ በእንደዚህ አይነት መንፈስ ስላስነሳ ለእኛ በሕይወት ብቻ መኖር በቂ ነው። ለእኛ ትልቅ የሕይወት ምስክርነት አንተ ብቻ በሕይወት መኖር ብላችሁ በምክር በገንዘባችሁ በተለያየ ማቴሪያል ሰፖርት እያደረጋችሁን እኔ እዚህ እንድደርስ ከበስተጀርባዬ በጸሎት በፋይናንሻል በማቴሪያል ስትተጉ የነበራችሁ ሁሉ በጌታ በኢየሱስ ስም እግዚአብሔር አምላክ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። የረገጣችሁትን ውረሱ። ይህ ዓመት ፍሬ የምታፈሩበት ደግሞ እግዚአብሔር ከተናገራችሁ ከተስፋ ቃላችሁ ጋር በጌታ በኢየሱስ ስም የምትገናኙበት ዓመት ይሁን። በእውነት እንደ እግዚአብሔር ነቢይ ልባረካችሁ ወድሃለሁ። የረገጣችሁትን ውረሱ። ደጆችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በእግዚአብሔር ቃል እንደተጻፈ የምድሪቷን በረከት ወደ እናንተ ጠራል። የልዩነትና የብልጫ መንፈስ ይገናኛችሁ በኢየሱስ ስም። በዘመናት ሁሉ መካከል ፈልጋችሁ ያጣችሁት ነገር ከዚህ ድምፅ በኋላ በጌታ በኢየሱስ ስም ፈልጎ ያገኛችሁ። በዘመናችሁ ራስ እንጂ ጅራት አትሁኑ። ፍሬ ማፍራት ይሁንላችሁ። የዘራችሁትን ማጨድ ይሁንላችሁ። በኢየሱስ ስም ባረኪያችኋል። ዘመናችሁ የተባረከ ይሁን። እንግዲህ እግዚአብሔር አምላክ በብዙ አግዞን እዚህ ደረጃ ደርሰናል። ከዚህ በኋላ ደግሞ በሚቀጥሉት 10 ቀናት ውስጥ የባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን ከወንጌላዊት አብያተ ክርስቲያን ካውንስል ፍቃዷን የምትወስድበት ከፊታችን 10 ቀናቶች አሉ። በእነዚህ ቀናቶች ደግሞ ላይሰንሳችንን ከወሰድን በኋላ ወደ ሰፊ ሜዳ እንወጣለን። የእግዚአብሔር ሰው ዳዊት እንዳለ ወዶኛልና አዳነኝ ወደ ሰፊ ስፍራም አወጣኝ ይላል። እግዚአብሔር ስለወደደኝ ከካንሰር እግዚአብሔር ስለወደደኝ ከ6000 ያጋነንት ስራት እግዚአብሔር ስለወደደኝ ከአንጀት ቲቪ አድኖኛል። በዛ ብቻ አልበቃም። እግዚአብሔር ስለወደደኝ ወደ ሰፊ መስክ አውጥቶኛል። ጌታ ኢየሱስ የተባረከ ይሁን። የተወደዳችሁ አባቴ ብሩካ በእውነት ዛሬ ይህን ቪዲዮ ወደ እናንተ ሳመጣ እጅግ በጣም ሀሴት እያደረግኩ ደስ እያለኝ ከኔ ጋር እግዚአብሔር እንድታመሰግኑ ነው እንድታከብሩልን። በጣም ብዙ ሰዎች ቤተክርስቲያናችን ወዴት እንዳለች ካለማወቃቸው የተነሳ የተለያዩ ጥያቄዎች እየጠየቁን ይገኛሉ። እግዚአብሔርን በታማኝነት ለአምስት ዓመት ጠብቄዋለሁ። ከአምስት ዓመት በኋላ ግን እግዚአብሔርን እንደ ቃሉ ደግሞ ጊዜና ሰዓቱ ሲደርስ ነገሮችን ሁሉ ውብና ግሩም ድንቅ አድርጎ ሰርቶ ጨርሶልናል። በጣም በቅርብ ጊዜ ወደ ቤተክርስቲያን ሽፍት እናደርጋለን። በዚህ በቢሮ ብቻ አገልግሎታችንን አናበቃም። ቢኮዝ የተለያዩ ሰዎች ከተለያየ ምድር እየመጡ ነው። ዛሬ እንኳን ማለዳ ላይ ከዱራሜ አንድ ምስጋና የሚባል ወንድማችን ከዱራሜ ድረስ እዚህ ቢሮ ድረስ መጥቷል። ሰዎች ከጅጅጋ፣ ከድሬዳዋ፣ ከሐረር፣ ከጅማ፣ ከደብረ ዘይት፣ ከድሬዳዋ፣ ከቡራዩ፣ ከሰበታ፣ ከተለያየ አቅጣጫ ወደዚህ ቢሮ እየተመሙ ይገኛሉ። ስለዚህ እነዚህ ወገኖቻችንን እኛ ደግሞ እግዚአብሔር በሰጠን ጸጋ የተሰጠን እንዲሁ በነፃ ለመስጠት
ወደ ሰፊ መስክ ለመውጣት ነሱንም ደግሞ በነጻነት ለማገልገል ከወዲሁ ዝግጅት ጀምረናል። ደግሞ የሰማይ አምላክ እግዚአብሔር ያከናውንልናል፣ ይረዳናል። እኛም ባሮቹ ተነስተን እንሰራለን። በሚቀጥሉን የቤተክርስቲያን ተከላላይ ከጎናችን ቆማችሁ ራያችንን ወደ ፍጻሜ እንዲቸኩል እንዲገሰግስ እግዚአብሔር በሰጣችሁ በመከራ በፋይናንሻል ማቴሪያል በተለያየ አይዲያ ሰፖርት እንድታረጉን ከጎናችን እንድትቆሙ በዚያ አጋጣሚ ጥሬ ነው እናንተ አድርሳሉ። እግዚአብሔር አምላክ ዘመናችሁ ይባርክ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር በአጭሩ ረድቶናል፣ አግዞናል። በብዙ ነገር እግዚአብሔር ከጎናችን ቆሟል። እግዚአብሔርን ማዳን ባይኖቻችን አይተናል። እዚህ እንኳን ቢሮ እንግዲህ ገና አንድ ወር ሞላንም ማገልገል ከጀመረ፣ ነገር ግን በዚህ አንድ ወር ውስጥ ሰዎች ከአጋንንት ስራት ከተለያየ በሽታ ነፃ እየወጡ ነው። ሰዎች በመንፈስ ቅዱስ እየተሞሉ ነው። ይህን ሁሉ ያደረገው የጸጋው ባለቤት ራሱ መንፈስ ቅዱስ ክብሩን ይውሰድ። ጌታ ኢየሱስ የተባረከ ይሁን። ስለዚህ በተለያየ ምድር ሆናችሁ ይህን ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን ይህን ቪዲዮ ከሰማችሁበት ከዚህ ሰከንድ ጀምሮ እታች በሚቀመጥላችሁ የባንክ አካውንት በምትችሉት ሁሉ አቅም ራያችንን ሰፖርት በማድረግ አብራችሁን ቆማችሁ እግዚአብሔር መንግስት እንድታገለግሉ በጌታ ፍቅር ጥሪ ቤተክርስቲያን ታቀርብላችኋለች። ጌታ ኢየሱስ የተባረከ ይሁን። እኔ ምልክት ነኝ፣ የእግዚአብሔር ጣት፣ የእግዚአብሔር አሻራ በኔ ላይ አለ። እኔን ያየ ሁሉ እግዚአብሔርን ያያል። እግዚአብሔር ደግሞ ከዚህ ያለፈ ነገር በውስጥ ያስቀምጧል። ይሄ በኔ ውስጥ የተቀመጠ ጸጋ ለብዙዎች ተገልጦ እንዲወጣ መቆረስ እንዲችል እንዲሰፋ እናንተ በሳንቲማችሁ ሰፖርት ስታደርጉ እኔን ደግሞ እግዚአብሔር በሰጠኝ ጸጋ እግዚአብሔር በኔ የጀመረው እስኪያልቅ እስኪፈጸም ድረስ ጥግ ድረስ ሄጄ በዓይኖቻችሁ ብዙ ፍሬ እንድታዩ አድርጋችኋል። ጌታ ኢየሱስ የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ላቭ ዩ ሶ ማች። ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። ጌታ አገዘን፣ እግዚአብሔር ረዳን፣ እግዚአብሔር አሰፋን፣ እግዚአብሔር ባረከን። ገና ከዚህ በላይ እንሰፋለን፣ ምድሪቷን እንወርሳለን፣ የጠላቶቻችንን ከፍታ እንረግጣለን። ኢየሱስ ክርስቶስ ጌታ። እኛ እያለን በእኛ ዘመን ቤተክርስቲያን የወንበዴዎቹ ዋሻ ትሆን፣ እናንተ እያላችሁ ቤተክርስቲያን የቀማኞች የዘረኞች ዋሻ ትሆንም። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ እናንተ ውስጥ ያስቀመጠው የእውነት ጽድቅ የቅድስና ጸጋ ተገልጦ ብዙዎች ከጨለማ ወደ ብርሃን እስኪወጡ ድረስ እግዚአብሔር በእናንተ የጀመረውን እስኪጨርስ እግዚአብሔር አይተዋችሁ። ጌታ ኢየሱስ የተባረከ ይሁን። ፍርፋሪ አይገዛም፣ ዝና፣ ክብር፣ ባለጠግነት አይገዛም። ታቦቱ ክርስቶስ ኢየሱስን በዘመናችን አስከብረን ዳዊት መጽሐፍ እንደሚል በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ እንደሚል በገዛ ዘመናችን ወደንና ፈቅደን ለእግዚአብሔር መንፈስ ራሳችንን አስገዝተን በገዛ ዘመናችን የልዑል እግዚአብሔር ፕሮግራምና አጀንዳ በእኛ ተፈጽሞ ወደ መቃብር እንገባለን። ከሞት ያለፈ ሕይወት ተካፍለናል። በክርስቶስ ኢየሱስ በአብ ቀኝ ተቀምጠናል። ስሞቻችን በሕይወት መዝገብ ተጽፈውልናል። የእግዚአብሔር መንግሥት ወራሾች ነን። ከቅዱሳን ጋር የርስቱ ተካፋይ ተደርገናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በሰጠን ዘመን ቶሎ ቶሎ ብለን እግዚአብሔርን ሥራ እንሰራለን። በአብ ፊት አክሊል አለን፣ ማራናታ እንትላለን፣ ማራናታ እንላለን። የናዝሬቱ ኢየሱስ በክብር ይመጣል። የዛን ጊዜ ከማያሳፍር ሠራተኛ መካከል ሆነ ከሚሸለሙት ተርታ እንቆማለን። ኢየሱስ ክርስቶስ ጌታ ነው። እናንተና የእናንተ ወዳጆች ለእናንተ ክብር ናቸው፣ ለእናንተ አክሊል ናቸው በእግዚአብሔር ዙፋን ፊት። ኢየሱስ ክርስቶስ ጌታ ነው። ዊ ላቭ ዩ ሶ ማች። ወዳችኋለሁ። ፕሮፌት ጆሲ ነኝ ከኢትዮጵያ ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን። ሻሎም ሻሎም። በድጋሚ ወደ እናንተ መጥቻለሁ። ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁም በጌታ ፍቅር ወዳችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እናንተን የመሳሰለ ብርቅዬ እህትና ወንድሞች እንዲሁም እናትና አባት መካሪዎችን ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ የዩቲዩብ ቻናላችንን ሰብስክራይብ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ኢንቫይት ላደርጋችሁ እፈልጋለሁ። ምናልባት የዩቲዩብ ስሙ ምንድን ነው ብላችሁ ግራ የሚገባችሁ ሰዎች ካላችሁ ፕሮፌት ጆሲ ብላችሁ ዩቲዩብ ቻናል ላይ በመግባት በጣም ብዙ ቪዲዮዎች ይመጡላችኋል። ያንን ቪዲዮ ሰብስክራይብ እንደዚሁም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንዲሁም በተመሳሳይ የፌስቡክ የፔጅ ቻናል አለን። ከ30 ምናምን ሺህ በላይ ፎሎወርስ ያለው ያንን ደግሞ ገብታችሁ ላይክ እና ፎሎ በማድረግ እንደዚሁም ቤተሰብ እንድትሆኑ በዚህ አጋጣሚ
ኢንቫይት አረጋችኋል ላይክ ማረጋችሁ ፎሎ ማረጋችሁ እንደዚሁ ለወገን ለወዳጆቻችሁ ለዘመዶቻችሁ ሼር ማረጋችሁ እንዳትረሱ በታማኝነት ይሄን ስለምታደርጉ እጅግ ከልብ አመሰግናችሁ እንዳለው ጸጋና ሰላም ከእናንተ ጋር ይሁን ወንድማችሁ ፕሮፌት ጆሲ ነኝ የክርስቶስ ኢየሱስ በጎ ታደር ፕሮፌት ጆሲ ሻሎም ወዳጆቻችሁ